ታሞ ሊሞት ኑዛዜ ይነገራል። እስቲ ያጠገቡ ተቀምጣለች። ብርቄ አንቺ ብርቄ። አቤት በቀለ። ምንድነው ከፍል አርግ እንዴ? እሱን አይደለም ዝም ብለሽ አዳምጪኝ። የምታዳምጪኝ ነገር ከሆነ ነው እኔ በቃ ቻው መሄዴ ነው። በቃ አልኩኝ አይደለም እንዴ? እሺ ምንድነው ላዳምጥ አንገርኛ። እኔ ከሞትኩ በኋላ ብርቄ ክብርን ታገባለሽ። በስመ አብ ወመንፈስ ቅዱስ አሐዱ አምላክ እመቤቴ ድረሽልኝ። እንዴት እንደዚህ ትላለህ አንተ ብቅል? ተው እንጂ ያ ሁሉ መሳሪያ ስትማዘዙ ለመጋደል ስትሞክሩ አሁን ጥላትን እንዴት ብዬ ነው ማገባ? አግባ አልኩሽ አይደለም እንዴ? እኔ አንቺን አግብቼ እርር ድብን እንዳልኩ እሱ ደግሞ አንቺን አግብቶ እርር ድብን ቁስል ቅጥ ይህን እንዲል ስለምፈልግ እንግዲህ ዘወትር በዚህ ሰዓት ለእናንተ የሚቀርብላችሁ ነው። ዛሬ ሁለት እንግዳ ከዚህ ከጎረቤት ሀገር ይዤ ከኬንያ መጥቻለሁ። እንግዲህ በግራ በኩል እና በቀኝ በኩል ያሉ ናቸው። በቀኝ በኩል ያለው ኤምኔም ነው፣ በግራ በኩል ያለው ኮንዶሚኒየም ነው። እኔም ነኝ የዘወትር አሰሪያችሁ ሚሊኒየም ነኝ። እንግዲህ ስራውን ማለት ስፖርት ሾው ለየት ያለ ነገር ነው። እንግዲህ ይሄንን ጎረቤታችን አገር ኬንያ እዛ ድረስ ሄደን እንሰራለን ምንም አይቀርንም ብለው ነው የመጡት። ጠቅላል ሰው እዚህም ገኙት ሁለት ናቸው። እንግዲህ መቼም ዛሬ ይሄ አለባበስ ቢሆንም የማራዶና ነው፣ ግን ልጁ ማራዶና አይመስልም፣ ጭራሽ አይመስልም። የለም ጫማው እየሄደ ያልቃል፣ ወፍረም ነው። በዚህ ላይ ደግሞ ዛሬም የምትመለከቱት እዚህ ጋር ቱታው ጫማው ቦዲውም ቢሆን የዘመኑ ነው። ነገር ግን ልጁ በዚህ ስፖርት ያብራለሁ፣ ወፍራለሁ፣ ይለውጣለሁ ብሎ የመጣ ነው። እንግዲህ በዚህ በኩል የምታዩት ደግሞ የዛሬ አለባበሷ አትመልከቱ፣ ድንገት በሁለት በሚቀጥለው ሚሊኒየም የሚለበስ ነው እርግጠኛ ነኝ። በዚህ በኩል የምታዩት አረፈደም ይላል፣ አረፈደም ይላል። እንግዲህ ሰዓት የሚገባው 12 ሰዓት ነው፣ ወደ ስራ የሚገባው እሱ የሚመጣው 2 ሰዓት ነው። ይሄንን ነገር ለማስተካከል አለቃዎችን ለመገላመጥ ይረዳኛል ብሎ ወደ እኔ ሰፈር ውስጥ ጉልጉሎ አውጥቶ ያሰራኛል ማለት ነው። እንቅስቃሴውም ጸጉሩም ኢትዮጵያዊ ነው ብቻ ይመስላል። በዚህ በኩል የምታዩት ፊቱ ትልቅ ነው። ራሱን ለማዝናናትና በስፖርቱ ዘና ለማድረግ ጥቁር ጫማና የሌለን ነገር ለብሶ ነው የመጣው። ግን ነገር ነገም ከነጎዳም ይለወጣል። በዚህ በኩል የምታዩት ደግሞ እዚሁ እኛ አገር ናዝሬት ነው የመጣው። በዚህ ክፍለ ሀገር ቢሆን ለምን አይሰራም? አዲስ አበባ ውስጥ ብቻ ነው ወይ ይሄ ነገር የሚሰራው ብሎ በምስጢር አነጋግሮኛል። እኔ ነኝ ይሄንን አለባበስ እንዲለብስ ያደረኩት። ይሄ ግን የቢሮ ነው የለማ። ስለዚህ ነገር ሊቀይር ይችላል። እቺን ደግሞ ስትመለከተው አጠር ብላ ሜትር ናት። ነገ ከነገ ወዲያ ሜትር ከሀያ ሆናለሁ ብላ የምትሰራ ናት። እንግዲህ ይህን ይመስላል የዛሬ ስፖርታችን። እንጀምራለን ማለት ነው ስፖርታችን። እንቅስቃሴ አንድ፣ እንቅስቃሴ አንድ፣ አንገታችንን ወደ ግራ ወደ ቀኝ በማድረግ እንሰራለን ማለት ነው። አንድ፣ ሁለት፣ ሶስት፣ አራት። እንደግማለን ይናጋል። አንድ፣ ሁለት፣ ሶስት፣ አራት። ይሄ ማለት እንግዲህ ሰው ለመገላመጥ ይረዳናል ማለት ነው። አብዛኛው ጊዜ ለሾካኮች ጠቃሚ ነው። እንደገና ወገባችንን ጎንበስ እያደረገን እንሰራለን ማለት ነው። አንድ፣ ሁለት፣ ሶስት፣ አራት። እንደግማለን ይህንንም። አንድ፣ ሁለት፣ ሶስት፣ አራት። እንግዲህ ይሄ ምን ለምንድን ነው የሚያስፈልገው? ሰው ሰላም ለማለት ይረዳናል ማለት ነው። አብዛኛውን ጎረቤት እንደዚህ
ድሮ ሰራተኞች አለቃቸውን ምንድን ነው አቤት አሎ እንዴት ነው ገብርምና ለማለት ያስፈልጋል ማለት ነው እሺ እጃችን እንደገና አሁን ወደ ላይ ከፍ በማድረግ እንሰራለን ማለት ነው አንድ ሁለት ሶስት አራት እንደግማለን አንድ ሁለት ሶስት አራት ይሄ ማለት እንግዲህ ኦርሜዳ ስንሄድ ለመማረክ ይረዳናል ከመሞት ማሳንበት ይላል የሀገሬ ሰው አሁን ደግሞ እግራችንን እያጠፍንና እየዘረጋን እንሰራለን ማለት ነው አንድ ሁለት ሶስት አራት እንመጣለን አንድ ሁለት አራት ይሄ ማለት ሰው ለማቀፍ ይረዳናል ማለት ነው በጣም እንቅስቃሳችን ዘውትር ይህንን ብንሰራ ለራሳችን ይጠቅመናል ማለት ነው እግራችንን ወደ ግራ ወደ ቀኝ በማድረግ እንሰራለን ማለት ነው አንድ ሁለት ሶስት አራት አንድ ሁለት ሶስት አራት ያስፈልጋል አንድ ሁለት ሶስት አራት ሂድ አንድ ሁለት ሶስት አራት ሂድ እንግዲህ አንድ ሁለት ሶስት አራት ይሄ በጣም ያስፈልጋል ይሄ ነው ስራ ማለት ይሄ ነው አንድ ሁለት ሶስት አራት እንቅስቃሴ ምንም እንትን የለም እንካፍ እንካፍ ሰው ነው አንዳንድ ሰው ያለው አንድ አይ ያደር ነገሩ ይለውጣል አንድ ሁለት ሶስት አራት ይመጣል አትንገብጋቡ ቀስ በሉ ያስፈልጋል እንግዲህ በጣም ደስ የሚል ነገር ነው የዛሬ ስፖርት ሰፋ ያለ ነገር ነው እንግዲህ ያው ከጎረቤት የመጡ እንደኛ እዛው ጎረቤት ሀገር እንሰራለን ብለው አስበቅደው ነው ምንም አላለም ወንድ ልጅ እግር እንጂ ሀገር የለውም ብዬ አስገባቸው የስሩ እንግዲህ ምንም ማለት አይደለም ስፖርት ለማንም ጤንነት ነው አስፈልጋል ሂድ ይሄ ማለት እንግዲህ ለብሔር ብሔረሰቦች ጭፈራ ይረዳናል ማለት ነው አብዛኛውን ጊዜ አርቲስቶች ይጠቀሙበታል እሺ አዎ አሁን እንግዲህ ወደ ኋላ እየዞርን እንሰራለን ማለት ነው ራሳችንን ራክስ ሪላክስ እናርግ ይቅርታ አንድ ሁለት ሶስት ቡሪም አንድ ሁለት ሶስት ወረድ ዙር አራት አምስት ቆይ ስድስት አስፈልጋል ሰባት ስምንት ዙር ዘጠኝ ፓስፖርት የምታገኝ መስሏል ይሄ ማን ነው የሚያስፈልገው ሰው ሲጠራን ጥፋታዊ ነገር ማን ነው ለማለት ይረዳናል ማለት ነው አሁን እንግዲህ እስቲ ቁጭ ብለን ራሳችንን ሪላክስ እያደረግን እንሰራለን ማለት ነው እግራችንን የቀኝ እግራችንን እንደዚህ እናረጋለን ማለት ነው። በጣም እናጥፋለን ማለት ነው። ዝም ብለን አታኩራን የግራ እግራችንን እንመለከታለን። እንግዲህ ብቻኝነት ምን ያህል መጥፎ እንደሆነ ነው እዚህ ጋር የሚያስረዳን። ብቻኝነት መጥፎ እንደሆነ ነው ያስባልጋል። እንደገና እንመልሳለን ቀኝ እግራችንን ከሱ እንረዳለን ማለት ነው። እሺ አሁን የግራ እጃችንን በመደገፍ የወገብ እንሰራለን እንቅስቃሴ 8 ማለት ነው እንቅስቃሴ 8 ማለት ነው ይሄ የወገብ እንሰራለው ወደፊትና ወደኋላ ይያልን የወገብ እንሰራለን ነው ይሄ በጣም በዚህ የሆነ ነገር ነው እሺ ወገባችን ወደፊት ነው ወደኋላ ያረግን እንሰራለን ማለት ነው አንድ ሁለት ሶስት አራት ያስፈልጋል ይሄ በጣም በዚህ የሆነ ነገር ነው አንድ ሁለት ሶስት አራት አምስት ይሄ ማለት እንግዲህ ዓለም አቀፍ ነገር ነው እንግዲህ ለእናንተ አይነገርም ዘውትር የሚሰሩት ስራ ነው እንተኛለን በጀርባችን እንተኛለን እንነሳለን help condemnem help me help yes እንግዲህ መረዳዳት ያስፈልጋል የዛሬ ፕሮግራማችን እንግዲህ መረዳዳት ነው በሚሊኒየሙ መረዳዳት ያስፈልጋል ሁላችንም እንድንረዳዳ ያስፈልጋል ምን ያደርጋል ሁሉ አላፊ ጣፊ ነው
نام ساغنا لن ماشيم زوتر بزي سات منا قربلاتو ديزاينت سرانو مرلالا تلال رسو يزاري پروغراما چيني يسپورت شو بزيو يابقال داغم اسكن گناين ملخم سامنت يالكو يسنا بتالو مالاتناو نم ملي نم ناي زوتر يراساچو انتنان اما ساغنا لن زادی نگران استی وقت گفته کمتره برکه آنچه برکه آبیت بکل من دنو کپل آرگندی سونای دلم زمی ولش هدام چینی متهدم چینا گار کوهانه نو اینه بکا چاو مهرینو بکا الکویار لمندی اشی من دنو لادام تان نگاریم اینه خمود کو بالا برکه خبرین تاگبارش بس ما آم و بس کدوس آدم لات مبتی درج لی این دیت این دادی ترالاند بکلی تونج یا اولو مساراس تی مازدول لی لی مگادل سی تو مکرو آهنت الاتین این دیت بیینو ما گبا آگبار کش آرلم دی اینی آنچین آگی بیچه ارر دبین این دالکو اسرومو آنچین آگی بی تو ارر دبین کوسی لیکت این اندیل سلام فرلی بیشتر زودتر بازی ساعت لندن تا یه میکار بلاتشونو زاره حلت اینگرا که ازی کوگورو بی تاگر یجی ککینه آماده چالو اینگرا با بگرا بکن نه بکن بکویالو نه چاو بکن بکویالو امنیم نه بگرا بکویالو کندی منیم نه اینم نه زودتر آسرا چو